ወደ ሳቱ የስፖርት ዘገባ እናልፋለን። በአፍሪካ ኮንፌዴሬሽን ካፕ የተሳተፈው ቅዱስ ጊዮርጊስ ትላንት የጋቦኑን ማንጋ ስፖርትን አንድ ለባዶ አሸነፈ። ከዋናው ከተማ ሪቨርቤል 600 ርቀት ላይ በመተገኘው ሞዋንዳ የተጫወተው ቅዱስ ጊዮርጊስ በአዳነ ግርማ ብቸኛ ጎል አንድ ለባዶ ረቷል። በተመሳሳይ በአፍሪካ ቻምፒዮንስ ሊግ የተሳተፈው የፕሪሚየር ሊጉ ሻምፒዮን ኢትዮጵያ ቡና በኮሞሮሱ ኮይናይሮድ አንድ ለባዶ ተሸንፏል። ቅዱስ ጊዮርጊስና ኢትዮጵያ ቡና የመልስ ጨዋታቸውን እዚህ አዲስ አበባ ላይ ከሁለት ሳምንት በኋላ ያደርጋሉ። በሐዋሳ በመካሄድ ላይ ባለው የመላው ደቡብ ጨዋታዎች በርካታ ውድድሮች ፍጻሜ ያገኙ ነው። በሴቶች ቅርጫት ኳስ ጉራጌ ዞን በተከታታይ ጊዜ ሻምፒዮንነቱን አስጠብቋል። በአትሌቲክስ ሲዳማ ዞን የበላይነቱን ይዟል። ዮናስ ኃይለ መስቀል። የ2004 የመላ ደቡብ ጨዋታዎች በበርካታ ውድድሮች ፍጻሜ ያገኘ ነው። በቅርጫት ኳስ ሴቶች ፍጻሜ ጉራጌ ዞን ሐዋሳን 40-29 በማሸነፍ ሻምፒዮንነቱን አስጠብቋል። ሀዲያ ጌዲዮን 38-16 በማሸነፍ የነሐስ ተሸላሚ ሆኗል። በጂምናስቲክ በተካሄደ ፍጻሜ ውድድር ሐዋሳ አንደኛ ሲሆን ስልጤና ጌዲዮ ሁለተኛና ሶስተኛ ሆነው አጠናቋል። በቦክስ በርካታ ውድድሮች ትላንትና ከትላንት በስቲያ ተካሂዷል። በ52 ኪሎ ግራም የወላይታው አቡሽኬትነት የሀዲያው ሀብታሙ ጳውሎስን፣ በ56 ኪሎ ግራም የወላይታው ጥበቡ ዋዳ የጋሞ ጎፋውን አሸናፊ ሀብታሙን፣ በ60 ኪሎ ግራም የሀዲያው ማሚያ ለማየው የሰገን ህዝቦቹ ሳምሶን ጋቶን፣ በ64 ኪሎ ግራም የጋሞ ጎፋው ጋሻውን ገለሆ የሰገን ህዝቦቹን በኃይሉ ጋቶን፣ በ49 ኪሎ ግራም የወላይታው ዳንኤል ደምሴ የሀላባው ተመስገን ደበላን አሸንፏል። በ56 ኪሎ ግራም የሰገን ህዝቦቹ አዳና ራርሶ የሀዲያውን አሸናፊ ከበደን፣ በ60 ኪሎ ግራም የጋሞ ጎፋው ጸጋ የሸቱ የወላይታው ግላውዲዮስ አበራን፣ በ64 ኪሎ ግራም የወላይታው ንጋቱ ሳሙኤል የሀዲያው አማኑኤል ጳውሎስን፣ በ69 ኪሎ ግራም የሰገን ህዝቦቹ አድነው ዶንቴ የጋሞ ጎፋው አባይና አያሌውን አሸንፏል። በመረብ ኳስ ለፍጻሜ ለማለፍ በተደረገ የወንዶች ጨዋታ ሀዲያ ጋሞ ጉፋን 3-2፣ ወላይታ ጉራጌን 3-0 አሸንፏል። በአትሌቲክስም የፍጻሜ ውድድሮች ተደርገዋል። በሴቶች 5000ና 10000 ሜትር ፍጻሜ የሲዳማ ዞኗ ፋንታዮማ የድርብ ወርቅ አሸናፊ በመሆን አድናቆትን ተችሯታል። የሲዳማዋ በሽንቅ ያሚሻና የሀዲያዋ ደግነሽ ዋጂሶ በ10000 ሜትር፣ የጉራጌዋ ማርታ ጭብሳና የስልጤዋ ጀሚላ ገዴ በ5000 ሜትር የብርና የናስ ተሸላሚ ሆኗል።